ሰላም እንዴት ናችሁ? በዛሬው የፊልም ዳሰሳችን ዘ ሚስተሪስ ቤኔዲክት ሶሳይቲ የተሰኘውን ፊልም እንመለከታለን። ሌሎች አሪፍ አሪፍ አዳዲስ የፊልም ታሪኮች ሲለቀቁ ቀድመው ለእናንተ እንዲደርሷችሁ ሰብስክራይብ በማድረግ ተቀላቀሉ። ይህንንም ቪዲዮ ላይክ በማድረግ ጀምሩት። አብራችሁን ቆዩ። የፊልሙ መነሻ አሁን ካለንበት ዘመን ወደፊት ታስቦ የተዘጋጀ ነው። ዓለማችን እየተጠቃች ያለችው ሚስጥራዊ በሆነ ኃይል ሲሆን ይህም ኃይል ሰዎችን በየቀኑ የበለጠ እንዲጨነቁ የሚያደርግ ነው። ከጭንቀቱ የተነሳ ድንገተኛ አደጋ በመባል የሚታወቅ ጀት በዓለም አቀፍ ደረጃ ተፈጥሯል። በመሆኑም አንድ መጥፎ ነገር ይከሰት ይሆኑ የሚል ስጋት ዜጎችን አስጨንቋቸዋል። ይህ ከተከሰተ ደግሞ ኢኮኖሚውን ያመሰቃቅላል። ሬኒ ማንበብ የሚወድና በራሱ መንገድ የሚመራ ወላጅ አልባ ልጅ ነው። ጓደኛ እንዲኖረው ይፈልጋል። ነገር ግን በወላጅ አልባ ሕፃናት ማሳደጊያ ውስጥ ያሉት ልጆች እሱ ኢንተሊጀንት ስለሆነ ወይም ደግሞ ለየት ያለ የማሰብ ችሎታ ስላለው ይሳለቁበት ነበር። ሌሎቹ ልክ እንደሱ ኢንተሊጀንት ስላልሆኑ ብዙውን ጊዜ ብቸኝነት ይሰማዋል። እናም ብቸኛው አማካሪው የቋንቋ መምህሩ የሆነችው ወይዘሮ ፔሩማል ናት። አንድ ቀን መምህሯ የፈተና ውድድር እንዳለ ነገረችው። የውድድሩ አሸናፊዎች ደግሞ በአትራይት አካዳሚ በሚባል ታዋቂ ትምህርት ቤት እንዲማሩ ነጻ እድል ይሰጣቸዋል። ሬኒ ሁልጊዜ ወደ በአትራይት ሄዶ መማር ይፈልጋል። ነገር ግን በዚህ ያለመማር በችሎታው እርግጠኛ አይደለም። በመሆኑም ወይዘሮ ፔሩማል ከሁሉም የፈተናው ተሳታፊዎች ውስጥ እሱ በጣም ብቁ ተማሪ እንደሚሆን ታረጋግጥለታለች። በማግስቱ ጠዋት ልትወስደው ትመጣለች። ቀጥሎም ወደ ፈተና አዳራሹ ከሄዱ በኋላ ተቃቅፈው ተለያዩ። ከእሱ ጋር አብረውት ብዙ ልጆች ፈተናውን ለመውሰድ መጥተዋል። ፈታኛቸውም ቁጥር ሁለት የምትባል ሴት ናት። እናም እሷ እጅግ አስገራሚና ጠንከር ያለች ሴት ናት። ቀጥሎም ማድረግ ስላለባቸውና ስለሌለባቸው ነገሮች ገለጻ ታደርግላቸዋለች። ሬኒ የመጀመሪያውን ጥያቄ እያነበበ ነው። ጥያቄውም እንዲህ ይላል። ከትልቅ ከፍታ ላይ ዝሆንና ግመል ቢወድቁና የማዳን እድሉ ቢኖርህ ከሁለቱ ማንን ቀድመህ ታድናለህ? ይላል። ቀጥሎም ሬኒ ዝሆኑን አድነዋለሁ በማለት ይመልሳል። በመሆኑም ለበርካታ ጥያቄዎች ብዙ መልሶችን ከመለሰ በኋላ ብቃቱን ወደሚያስመሰክርበት የመጨረሻው ጥያቄ ይደርሳል። ሬኒ ለጥያቄው ጊዜ ወስዶ ካሰበበት በኋላ እኔም እንደዛው ነው የማስበው በማለት መልሱን ይሰጣል። ፈታኟም እርሳሳቸውን እንዲጥሉ ትጠይቃቸዋለች። ቀጥሎም የፈተና ወረቀቶቹን ታርማለች። አርማ ከጨረሰች በኋላም ይህንን ፈተና የሚያልፉ ተማሪዎች ወደ ሁለተኛው የፈተና ምዕራፍ እንደሚገቡ ትነግራቸዋለች። ልክ ከምሽቱ አንድ ሰዓት ላይ በሚቀጥለው ብሎክ ውስጥ ላለ ህንፃ ሪፖርት ማድረግ ይኖርባቸዋል። ለቀጣዩ ፈተናም እርሳስና ላጲስ ብቻ እንዲያመጡ በአጽንኦት ትናገራለች። ሬኒም እርሳሱ ሊሰበር ስለሚችል መቅረጫ እንደሚያስፈልጋቸው ሲጠይቃት ለፈተናው አስፈላጊው ነገር ሁሉ እንደሚሰጣቸው ትነግረዋለች። በመቀጠልም ፈተናውን ያለፉ ተማሪዎችን ስም ዝርዝር ታነባለች። እናም ያለፈው ሬኒ ብቻ ነበር። ሬኒ ወደ ቀጣዩ የፈተና አዳራሽ ሲሄድ በሚያሳዝን ሁኔታ ሁሉም ሌሎች ሰዎች ግቢውን ለቀው ወጡ። ወደ ውስጥ እየገባ እያለም ከሱ በፊት የነበረችው ሮንዳ የምትባል ልጅ በድንገት እርሳሷ ወደ ፍሳሽ ማስወገጃው ገብቶ ይጠፋባታል። የሮንዳ ጓደኛ ትቷት ወደ ውስጥ ሲገባ፣ ነገር ግን ሬኒ ሊረዳት ፈልጓል። ስለሆነም የእሱን እርሳስ ለሁለት ሰብሮ አካፈላት። ይህንንም ያደረገው እርሳሳቸው ቢሰበር መቅረጫ እንደሚሰጣቸው በመተማመኑ ነበር። ቀጥሎም ምስጋናዋን ከገለጸችለት በኋላ ፈተና እንደምታስኮርጀው ቃል ትገባለታለች። ነገር ግን ሬኒ እንደማይፈልግ ይነግራታል። በፈተና አዳራሹ ፈታኟ በፈተና ወቅት የሚያወራ ሰው እንደሚሰናበት ትገልጽላቸዋለች። ፈተናው ረጅምና ከባድ እንደሚሆንም ትናገራለች። ቀጥሎም አንዲት ልጅ አስተያየት ትሰጣለች። በመሆኑም ድምፅ በማውጣቷ ከፈተናው ትሰናበታለች። ሬኒ እጁን አውጥቶ የእርሳስ መቅረጫ እንደሚያስፈልገው በምልክት ገለጸ። ፈታኟም ለማለት የፈለገውን ስለተረዳች እንዲቀርጽ ፈቀደችለት። ፈተናው በመጨረሻም ተጀመረ። እናም ከጥቂት ሴኮንዶች በኋላ አንድ ልጅ ፈተናው ስለከበደው ይህንን ማድረግ አልችልም ብሎ እየጮኸ ወጣ። ሬኒ ለመረዳት በጣም አስቸጋሪ በሆኑት ጥያቄዎች ላይ ያተኩራል። አብዛኛዎቹ ስለ ዓለም ታሪክና ጂኦግራፊ የሚያወሩ ከባድ ጥያቄዎች ናቸው። ከሬኒ በፊት የተቀመጠችው ሮንዳ በግማሽ ሰዓት ውስጥ ብቻ ትጨርሳለች። የመልስ ወረቀቱን ከማስረከቧ በፊት ለሬኒ አንድ ትንሽ ወረቀት በድብቅ ጣለች። የጣለችለት ወረቀትም የፈተናውን መልሶች የያዘ እንደሆነ ያስተውላል። ምንም እንኳን ጥያቄዎቹ ቢያስቸግሩትም ወረቀቱን አላነሳውም ነበር። አንዳንድ ተማሪዎች በጥያቄዎቹ ከባድነት ምክንያት ለማልቀስ ይቃረባሉ። ሬኒ በፈተናው ምንም የሚያውቀው መልስ የለም። ነገር ግን ጥያቄዎቹን በጥንቃቄ ሲያነባቸው የመጀመሪያው ጥያቄ መልሱ በመጨረሻው ጥያቄ ውስጥ እንደተደበቀ ይገነዘባል። በዚህ መንገድ ሁሉንም መልሶች በዚያው በጥያቄ ውስጥ ተደብቆ ያገኛቸዋል። ይህንንም ካወቀ በኋላ መልሱን በቀላሉ ይጽፋል። በመሆኑም በፈተናው ላይ ጥሩ ይሰራል። ከትንሽ ቆይታ በኋላ ውጤቱ ይፋ ሲሆን ያለፈው ሬኒ ብቻ ነበር። ሮንዳ በጥያቄው ስለተሸወደች ሬኒ በጣም ተገርሟል።
መልካም እድል ከተመኘችለት በኋላ ቀጣዩን መመሪያ እንዲጠብቅ ትታው ሄደች። ከዚያም ስቲኪ ዋሽንግተን የሚባል በፈተናው ኤ ያመጣ ልጅ ወደ ክፍሉ ይገባል። ስቲኪ ያየውን ነገር ሁሉ የማስታወስ ችሎታ አለው። እናም እሱ ልክ እንደ ሬኒ ሁሉ ከተፈተነበት ቡድን ያለፈው እሱ ብቻ ነበር። ሁሉም ልጆች ከፈተናው በፊት ተመሳሳይ ነገር አጋጥሟቸው ነበር። ቀጥሎም እርሳሷን በፍሳሽ ቱቦ ውስጥ የጣለችው ልጅ አገኟታል። እናም ሁላቸውም አወቋት። ምክንያቱም እርሳሷን የጣለችው ሆን ብላ የልጆቹን ታማኝነት ለማወቅና ደግነታቸውን ለመፈተሽ እንደሆነ አውቀዋል። ስለሆነም ፈተናውን አልፈዋል። ነገር ግን በጥያቄዎቹ ላይ ብቻ ያተኮሩ ተማሪዎች ደግሞ አላለፉም ነበር። በድንገት አንዲት ልጅ ወደ ክፍሉ እየሮጠች መጥታ ራሷን ኬት በማለት አስተዋወቀች። ሁልጊዜም ባልዲ የመሰለ ነገር ይዛ የምትጓዘው ኬት ከፍተኛ የሆነ የአትሌቲክስ ችሎታ አላት። ኬት ጥያቄዎቹ በጣም ከባድ ስለነበሩ ፈተናውን እንዳላለፈች ትናገራለች። ነገር ግን እሷ የተመረጠችው ፈታኟን ስለረዳቻት ነበር። ይህም የአትሌቲክስ ችሎታዋን በመጠቀም ልጆቻቸው ከፈተናው ስለወደቁ የተናደዱትን ወላጆች በማባረሯ ነበር። በሌላ በኩል ደግሞ ክሪስታና ዴቪ የሚባሉ ልጆች ፈተናውን አልፈው ቡድኑን ተቀላቅለዋል። እናም ወደ ቦአትራይት አካዳሚ እንደሚገቡም እርግጠኛ ናቸው። ክሪስታ ሁሉን አዋቂ ነኝ ብላ የምታምን ሰው ሁሉ ከእሷ በታች እንደሆነ የምታስብ ልጅ ናት። ልጆቹ ከተሰበሰቡ በኋላ የቀጣዩ ፈተና የበላይ ተቆጣጣሪ ከሆነው ሚሊጋን ጋር ይተዋወቃሉ። ወደ ክፍል ውስጥ አንድ በአንድ እንዲገቡ ካዘዛቸው በኋላ ክሪስታ መጀመሪያ እንድትገባ ጠየቃት። ቀጥሮም ከገባች በኋላ ልክ እንደ ቼዝ ሰሌዳ ሆኖ የተሰራውን ወለል ተመለከተች። ወለሉ ላይ ያለው የተጻፈው ትዕዛዝ ጥቁርና ነጭ ቀለም ያላቸውን ስኩዌሮች ሳይረግጡ ክፍሉን እንዲሻገሩ ይጠይቃታል። እናም ጽሑፉ ሆን ተብሎ ለማሳሳት ነው ብላ ስላሰበች ትዕዛዙን ለመፈጸም ፈቃደኛ ለመሆኗን ተናገረች። በመሆኑ ሚሊጋ ከፈተናው ውድቅ ካደረጋት በኋላ ወደ ቤቷ እንድትሄድ አደረጋት። በመቀጠል ዲቪ ወደ ክፍሉ በመግባት የአትሌቲክስ ችሎታውን ተጠቅሞ ወደ ቢጫዎቹ ስኩዌሮች ይዘላል። ከግድግዳው ጋር በመጣበቅ ወደ ሌላኛው ክፍል በቀላሉ ይዘላል። እሱ ካለፈ በኋላ ደግሞ ኬት ቀይ ባልዲዋን ይዛ ገባች። ከባልዲዋ ገመድ በማውጣት መሸጋገሪያ መንገድ ትሰራለች። ኬት ለረጅም ጊዜ ሰርከስ ትሰራ ነበር። በመሆኑም በቀላሉ በገመዱ ላይ መራመድ ትችላለች። ችሎታዋንም ወደ ሌላኛው ጫፍ ለመድረስና ስራውን ለማጠናቀቅ ትጠቀምበታለች። ስቲኪ ተራው ሲደርስ ጥያቄውን በጥሞና ያነባል። እናም በተለይ በእግራቸው እንዳይረግጡ የሚያስጠነቅቅ እንደሆነ ይገነዘባል። ይልቁንም በእጁና በእግሩ ተንበርክኮ ክፍሉን አቋርጦ ይሄዳል። በመጨረሻ ሬኒ ለረጅም ጊዜ ያስባል። እናም በቀላሉ ወደ ሌላኛው የክፍሉ ጫፍ ይደርሳል። በመሆኑም እንዴት ማለፍ እንደቻለ ሲጠይቁት የሳጥኖቹ ቁመት ረጅም እንደነበረ ይናገራል። ይህም ማለት እነዚህ ሳጥኖች ስኩዌሮች አልነበሩም። ትዕዛዙ የሚጠይቀው ደግሞ ስኩዌሮቹን እንዳይረግጡ ስለነበረ ዝም ብሎ ተራምዶ አለፈ። ከዚያ በኋላ ሚሊጋን የመጨረሻ ፈተናቸው ወደሚደረግበት ቦታ አብረው እንዲመጡ ጠየቃቸው። ወደሚፈልጉበት ቦታ መድረሻ መንገድ እንደሆነ ከነገራቸው በኋላ ወደ ፍሳሽ ማስወገጃ ይወስዳቸዋል። በመሆኑም ልጆቹ እንደዚህ ባለ ታዋቂ ትምህርት ቤት የመግቢያ ፈተና የመጨረሻ ጩዎችን በቆሻሻ ፍሳሽ ውስጥ እንዲራመዱ ማድረጉ እንግዳ ነገር ሆኖ አግኝተውታል። ሬኒ ከፈታኞቹ አንዳቸውም እስካሁን ስለ ቦአትራይት አካዳሚ ምንም ነገር እንዳላወሩ ይገልጻል። አሁንም ሚሊጋንን አምኖ ከተከተለው በኋላ ወደ አንድ መኖሪያ ቤት መስክ ይደርሳሉ። ሚሊጋን ውስጥ ላይ ሁሉም ነገር መዘጋጀቱን ለማረጋገጥ ልጆቹ ለጥቂት ደቂቃዎች ብቻቸውን ትቷቸው ይሄዳል። ልጆቹ ብቻቸውን ሲቀሩ ድዊ የአካል ብቃት እንቅስቃሴ ማድረግ ሲጀምር፣ ሌሎቹ ሶስቱ ስለ ቤተሰቦቻቸው ያወራሉ። ኬት እናቷ ሕፃን እያለች እንደ ሞተችና አባቷ በወላጅ አልባ ማሳደጊያ ውስጥ ጥሏት እንደሄደ ትገልጻለች። በመሆኑም አባቷ ይህንን በማድረጉ አትወቅሰውም፣ ምክንያቱም ለሰርከስ ያላትን ፍቅር ያገኘችው ማሳደጊያ ውስጥ እያለች ስለነበረ ነው። ሬኒ ወላጆቹን ፈጽሞ እንደማያውቃቸው ነገር ግን እንዲሁ እንደሚናፍቁ ገልጿል። ዲዊ ደግሞ ወላጆቹ እንደሚወዱትና ሚራክል ብለው እንደሚጠሩት ይናገራል። ከዚያ በኋላም ወደ ቤት ውስጥ ይገባሉ። ሮንዳ ከፊት ለፊታቸው ትታያለች። እናም እነሱን ለመፈተን እንደተላከች ከገለጸች በኋላ በቀጣይ ተግባራቸው ደግሞ በአራት የተለያዩ ክፍሎች ውስጥ እንዲቆዩና ወደ ሁለተኛው ፎቅ የሚደርሱበትን መንገድ እንዲፈልጉ ይጠየቃሉ። ወደ ሁለተኛው ፎቅ ከወጡ በኋላ ደውሉን የደወሉ የመጀመሪያዎቹ ሶስት ልጆች ወደ ቀጣዩ ዙር ያልፋሉ። ሮንዳም ይህንን ማድረግ ያለባቸው አይኖቻቸውን ጨፍነው እንደሆነ ትነግራቸዋለች። እናም ልጆቹ ፍለጋቸውን ይጀምራሉ። ቀጥሎም ሬኒ ወዲያውኑ ደውሉን ለማግኘት የሚረዱ ጠቋሚ ምልክቶችን መፈለግ ይጀምራል። እያንዳንዱ በር አራት የተለያዩ አቅጣጫ ጠቋሚ ምልክቶች እንዳሉ ተመለከተ። ይህ በእንዲህ እንዳለ ስቲኪ ደግሞ አይናችሁን ጨፍኑ የተባለውን ትዕዛዝ በማክበር አይኖቹን ጨፍኖ ፍለጋውን ይጀምራል። ሁሉን ነገር የማስታወስ ችሎታውን ተጠቅሞ በፍጥነት መንገዱን ይጓዛል። በሌላ በኩል ደግሞ ኬት ለየት ያለ ነገር ታስባለች። ግድግዳው ላይ ቀዳዳ ከሰራች በኋላ ወደ ላይ ለመውጣት ትጠቀምበታለች። ከዚያ በኋላ እየተከታተላት የነበረውን ድዊ ታገኘዋለች። ደረጃው ላይ ሲደርሱም ድዊ ኬትን ወደ ግድግዳው ከገፋት በኋላ ከሁሉም ፊት በመድረስ ደውሉን ይደውላል።
ሬኒ ብዙም ሳይቆይ በሩ ላይ የተቀመጡት ምልክቶች አቅጣጫ የሚናገሩ መሆናቸውን አወቀ። ቀጥሎም ሬኒ ደረጃው ላይ ሲደርስ ስቲኪን ወደ ላይ እንዲወጣ ይረዳዋል። ነገር ግን ኬት ደውሉን መደወሉ እንድታ ሶስታቸው አብረው እንዲደውሉ በማሰብ እነሱን እየጠበቀች ነው። በመጨረሻም ሶስታቸው ሲያሸንፉ ድዊ ደግሞ ከውድድሩ ውድቅ ሆኗል። ምክንያቱም ኬትን ወደ ግድግዳው በመግፋቱ ነበር። በመመሪያው መሰረት ቀድመው የደወሉ የመጀመሪያዎቹ ሶስቱ ልጆች ያሸንፋሉ ስለተባለ ስቲኪ፣ ኬትና ሬኒ አንድ ላይ ስለደወሉ አሸንፈዋል። ከዚያም በኋላ የፈተናውን ማስተር ማይንድ ወይም ደግሞ ዋና አዘጋጅ የሆነውን ሚስተር ኒኮላስ ቤኔዲክትን ይተዋወቃሉ። ቀጥሎም ኮንስታንስ የተባለችው አራተኛዋና ትንሿ ልጅ ቡድናቸውን ትቀላቀላለች። እናም እሷ አስተዋይና ብልህ ልጅ ስትሆን ለምንም ነገር ደንታ የላትም። ፈተናውንም ከሌሎች ልጆች በተለየ መልኩ አልፋለች። በመጀመሪያ ጥያቄዎቹን ሁሉ ስህተት ናቸው በማለት አቋርጣ ትወጣለች። ከዚያም በቀጣዩ ፈተና መመሪያውን በመተላለፍ ብዙ እርሳሶችን በመያዝ ወደ ፈተናው ትገባለች። ቀጥሎም በመጨረሻው ፈተና ደግሞ ደውሉን ከመፈለግ ይልቅ ቁጭ ብላ ሳንዱች ትበላለች። በመሆኑም ለየት ያለው ባህሪዋና ስብናዋ ፈተናውን አልፋ ሶስቱ ልጆች እንድትቀላቀል ተመራጭ አድርጓታል። እንደ እውነቱ ከሆነ ሚስተር ቤኔዲክት እነሱ እንዳሰቡት ይህንን ሁሉ ፈተና እየፈተኗቸው የቦአት ራይት አካዳሚ ስኮላርሽፕን ለመስጠት እንዳልሆነ ከነገራቸው በኋላ ይልቁንም ልጆቹ ዓለምን ለማዳን ለስውር ተልእኮ እንደተመረጡ ይነግራቸዋል። ልጆቹም እየተካሄደ ያለው ነገር ሊገባቸው አልቻለም። ሚስተር ቤኔዲክት በፊልሙ መጀመሪያ ላይ የተዋወቅነውን ድንገተኛ አደጋ የተባለውን ቅዠት ማስቆምና ዓለሙን ሁሉ ከሁከት መታደግ የሚችሉት እነዚህ ልጆች ብቻ እንደሆኑ ያስረዳሉ። በዓለም ዙሪያ በሬዲዮና በቴሌቪዥን አማካኝነት ሚስጢራዊ የሆነ መነሻው የማይታወቅ መልእክት እየተሰራጨ ነው። ሰዎች እንደዚህ አይነት የቴሌቪዥንና የሬዲዮ ፕሮግራሞችን ሲያዳምጡ የሚሰሙት ከፍተኛ ፍሪኩዌንሲ ያለውን ድምፅ ብቻ ነው። ነገር ግን ከዚያ ድምፅ በስተጀርባ አንድ ሰው የሰው ጆሮ ሊሰማው በማይችለው ዝቅተኛ ድምፅ የሽብር መልእክቶችን ያስተላልፋል። ምንም እንኳን ሰዎች መልእክቱን መስማት ባይችሉም አእምሯቸው በድምፁ ድግግሞሽ በጣም ይረበሻል። ስለሆነም ሳይታወቃቸው የሚያስጨንቃቸውን ይህንን መልእክት ማመን ይጀምራሉ። ይህም ሰዎችን የሚያስጨንቃቸው መልእክት ድንገተኛ አደጋ ተብሎ የሚጠራውን ዓለም አቀፍ ድንጋጤና ውዥንብር ፈጥሯል። ከአንድ ዓመት የረጅም ጊዜ ጥናት በኋላ ሚስተር ቤኔዲክት የዚህ መልእክት መነሻ የሕፃናት ትምህርት ቤት መኖሪያ ከሆነች ደሴት እንደሚመጣ አረጋግጧል። ወደ ቦታው እንዲሄዱ ደግሞ የሚፈቀድላቸው ሕፃናት ብቻ ናቸው። ስለሆነም የእነዚህ ልጆች ቡድን ለዚህ ሥራ ተመርጧል። ቀጥሎም ሥራውን ያለመቀበልና እምቢ የማለት አማራጭ ይሰጣቸዋል። በመሆኑም ሰውየው እንደዚህ አይነት አስተዋይ ልጆችን በማግኘቱ ደስተኛ ነው። ልጆቹም ጊዜ ወስደው ካሰቡ በኋላ ሁሉም ተልእኮውን ለመቀላቀልና ስልጠናውን ለመጀመር ተስማምተዋል። ፊልሙም እዚህ ላይ ያበቃል። ሌሎች አሪፍ አዳዲስ የፊልም ታሪኮች ሲለቀቁ ቀድመው ለእናንተ እንዲደርሷችሁ ሰብስክራይብ በማድረግ የዚህ ቻናል አባል መሆን ትችላላችሁ። ይህንንም ቪዲዮ ላይክ በማድረግ ለሌሎች እንዲደርስ አድርጉ። ሰላም።